በአይነቱ ልዩ የሆነ የቤተሰብ ነጻ መውጣትና የፈውስ ጊዜ እሁድ መስከረም 8 በቢሾፍቱ ከተማ ዋና የቤተክርስቲያናችን አጥቢያ ወይም በወንደርስ አጥቢያ ይካሄዳል። በዚህ በአርነት አመት ቤተሰቦን ከየትኛውም አይነት መርገም ነጻ ለማውጣትና ለመፈወስ እንዲሁም ልጆቹም ወደ ትምህርት ገበታ ከመግባታቸው በፊት በእግዚአብሔር እንዲካለሉና ከየትኛውም ውጊያና ፍላጻ እንዲጠበቁ የሚሆንበት ልዩ ፕሮግራም ነው። ያ ብቻ ሳይሆን ለርሱና ለቤተሰቦ ከየትኛውም አይነት የፋይናንስ ክልከላ የሚለቀቁበት ከጠላትም ውጊያ የሚጠበቁበት ልዩ ያግልግሎት ጊዜ ነው። በዚህ ፕሮግራም ላይ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይልና በሞገስ ያገለግላችኋል። እግዚአብሔር ዛሬ ሁላችሁንም የጠራው የቤተሰብን መርገም ሊሰብር ነው። በእናንተ ቤተሰብ ላይ በዚህ አመት የታቀደ የትኛውም የጨለማ ጥንስስ እግዚአብሔር አምላክ ዛሬ ልክ እንደዚህ ውሃ ይገለብጠዋል። አሜን ካላችሁ አሜን በሉ። ይሄ ልጅ 2013 አመት ብለት ግንቦት 13 ታመመብኝ። ጥዋት 11 ተኩል ምንም ማላውቁ መንገድ ነው። እሽታውን ማይቻላቅም ሲታመምም ታሟቅም ተወልዶ ይሄን አላመት ጥዋት 11 በዚህ ሲነሳለሱ ልክ ሬሳ ሆነ። አተገበ እየተኛ ሬሳ በቀሬሳ ማረጋ አጣው እንዲ ራቁት እንደዚህ እንዲ ተሸክሞ በዚህ ጠበል በዚህ ምጫ ያልጨመርኩበት ነገር የለም። በቃ ድረሰጋው ዘዱኛለ። በቃ ዙራሱ አምሌ 25 ድረሰጋው ዘዱኛለ። ልክ ያኔው 3 ሰዓት ነው እናም ድረስ በቃ 3 ሰዓት ከዛ 3 ሰዓት እናም ተነሳ። ከዛ በኋላ ይሄው እግዚአብሔር ምስጋና ገለታ ይደረሰ ኢየሱስ ክርስቶስ ይሄው አሁን ድረስ አመት ከመናፍ ነው ምንም አልነካው። ልጄ ታማ ሚያማትም ደግሞ ሁዷ ውስጥ ነው ይወጋኛል ለምትለው ትጮሃለች። በቃ ከቁጥጥር ውጪ ነው የሆነችው። ምንም ማድረግ አልቻለም። ያው እሷ ኢማም ሲጀመራት ማለት ነው ምግብ የለም ምንም በቃ እንቅልፍ የለም። እንዲሁ ስንጮህ ነው የምናድረው ማለት ሁላችንም አጠቃላይ እና ይሄን እቺ ልጅ ሐኪም ቤት ወሰድኳት ሆስፒታል ጳውሎስ ሆስፒታል ወስጄ አልትራሳውንድ ተነሳች ኤክስሬ ሁሉ ተነሳች ምንም የለም ነው የተባለው። በቀጠሮ እያመላለሱ ነበር እንዴ እየተቸገርኩ ነበር ስራዬን መስራት አልችልም ነበር እና ቀጥታ መጣሁ ተጸለየልኝ። ይሄው ልጅ ከዛ ሰዓት ጀምሮ ማለት ነው ደህና ናት ምንም ችግር የለባትም። እግዚአብሔር የተመሰገነ ይሁን። ልጅ በጽኑ ህመም ታማ ያልወሰድኳት ያው እሷ ኦርቶዶክስ ነች በጣም በጽኑ ታመመች። ያልሄደችበት ጸበል የለም ያልወሰድኩበት ህክምና የለም። ነገር ግን ምንም መፍትሄ በጠፋበት ሁኔታ ላይ እዚህ ጀመጣ የዘንዶ መንፈስ ተመታ ከለዋ ላይ ብሎ ሲል ወደቀ። ከዛ በኋላ አንዲትም ቀን ታማ ጸጓሯንም ራስ ምቷታንም ለቋት ሄደ። ኦኬ መግደል ፈልጋለሁ። ኦኬ እዚህ እጅ ላይ ምንድን ነው ያስቀመጥከው? እጇ ላይ በቃ ሰርታ እንዳትሄድ ሰርታ ሰው እንዳትሆን ሰው እንዳትሆን። ስንት ሆናችሁ ነው እዚህ እጇ ላይ የተቀመጣችሁ? ወይ ሰፈር ቁጥር የለንም እጇ እንዳታሳድግ እያረኳት ነው። ወይ በላንተ በሰላቢ ውስጥ ይባል ሰዓት አኳ 1 2 3 አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በዋና የቤተክርስቲያናችን አጥቢያ ሁላችሁም ተጋብዛችኋል።